ዛሬ የምንገኘው ሰበታ የኢትዮጵያ ቃለ ሕይወት ቤተክርስቲያን የሕፃናት ማሳደጊያ ድርጅት ነው። የሚከራከሩበት ሕፃን ይሄ ከሆነ ሕፃኑ በሰይፍ ለሁለት ይሰንጠቅ የበድኑም ክፋይ እኩል ይድረሳቸው። ለስላሳ ካለ ሁሉ ጊዜ አመት ባል ነው ብለን እናስባለን። ምንና ጆኒ የዛሬ 20 ምናምን አመት ኒርሊ ወደ 30 አመት ወደ ኋላ ተመልሰን የነበርንበትን ሴቲንግ ነው የደገምነው ያለነውና ሳራ ወሳይን ሰው ከተት ከተት አርጋ ካንዳንድ ታታ ታርጋው ሄዳለች።